ለረፐና ቁጣተር ከ1960ዎቹ በኋላ አውሮፓያን አፍሪካን ተገደም ሆነ ወደው መልቀቅ የጀመሩበት ጊዜ ነበር። ታዲያ በዛን ወቅት እንግሊዝን በቀኝ ግዛት ትግደራደራት የነበረችው ፈረንሳይ መካከለኛውና ምዕራብ አፍሪካና አንዳንድ የሰሜን አፍሪካ ሀገራትን የግሏ ነበሩ። ፈረንሳይ የምዕራብ አፍሪካ ሀገራትን ለቃ ስትሄድ ሀገራቱን Pact for the Continuation of Colonization የሚባል ስምምነት እንዳስፈረመቻቸው ይነገራል። ስምምነቱ በቀኝ ግዛት በያዝጓቸው ጊዜ ፈረንሳይ ለእያንዳንዳቸው ከፍተኛ መዋለ ንዋይን አፍስሳለች። ትምህርት ቤቶችን ሰርተናል፣ መንገድና ሆስፒታሎችን፣ የስፖርት ማዘውተሪያዎችን ገንብተናል፣ ብዙ የመሰረተ ልማት አውታሮችንም ዘርግተናል። ስለዚህ ንጻነታችሁን የምትፈልጉ ከሆነ በግዴታም በውዴታ ይህንን ስምምነት መፈረም ይኖርባችኋል። ለእያንዳንዳቸው ሀገራት ፈረንሳይ ሲኤፍኤ ፍራንክ የሚባል መገበያያ ገንዘብ ተሰጣቸዋለች። የምትገበያዩትም በዚህ ገንዘብ ብቻ ይሆናል። የገንዘቡን ህትመት የምትቆጣጠረው ፈረንሳይ ብቻ ናት። እያንዳንዳችሁ የሀገራችሁን 85% የሚሆነውን ገንዘብ ሪዘርቭ የምታስቀምጡት የፈረንሳይ ማዕከላዊ ባንክ ይሆናል። እናንተ ጋር መቀመጥ የሚችለው 15% የሚሆነው ብቻ ነው። ከዚህ የበለጠ ገንዘብ የምትፈልጉ ከሆነ የፈረንሳይን ፍቃድ መጠየቅ ይኖርባችኋል። 85% የሚሆነውን የሀገራችሁን ሪዘርቭ የፈረንሳይ ገንዘብ ሚኒስቴር ያስተዳድራል። በዚህም አያበቃም። በፈረንሳይ እጅ ስር ከሚገኙ ሀገራት የሚወጡ ተጫዋቾች ብቃታቸው እየታየ በቅድሚያ ለዚች አውሮፓዊት ሀገርና ለክለቦቻቸው እንዲጫወቱ የሚገደዱበት በውስጥ አዋቂነት የረቀቀ በእጅ አዙር የቀኝ ግዛት ማስተዳደር ትከተላለች። ውድ የአሃዱ ቤተሰቦች፣ በዛሬው ስፖርታዊ ጥንቅራችን የዘራረጋቸው ከአፍሪካውያን የሚመዘዙ በክህሎት ደረጃቸው ላይ የደረሱ ነገር ግን ለሀገራቸው ይልቅ ለአውሮፓ ሀገራት መጫወትን ምርጫቸው ያደረጉትን ምክንያት የምናስቃኛቸውናል። ወልደ ሐዋርያት ዘነበ ነኝ፣ አብራችሁን ቆዩ። በአንድ ወቅት የዓለም መገናኛ ብዙሃን በሩሲያ አዘጋጅነት በተካሄደው የዓለም ዋንጫ እንድታሸንፍ አድርገዋል። በመሆኑም አውሮፓ ከአፍሪካ የሚጓዙ ስደተኞችን በዘረኝነት የሚያደርገውን ማግለል ማቆምም አለበት። የፈረንሳይ ቡድን ቢያሸንፍም ቡድኑ ግን አፍሪካዊ ነው የሚመስለው። አዎ፣ በትክክልም ፈረንሳይን የረገጡ አፍሪካውያን ስደተኞች የዓለም ዋንጫን አሸንፈዋል። አውሮፓውያን አፍሪካውያንን በዘረኝነት መጥላታቸውን፣ አፍሪካውያን ስደተኞችን ማግለላቸውን ማቆም አለባቸው። ፈረንሳይ ከአፍሪካዊ ሀገሮች የሚመዘዙ መሆኑን በጊዜው ማስነበቡ የሚታወስ ነው። አፍሪካውያን ተጫዋቾች ለክለቦቻቸውና ለብሔራዊ ቡድን ሲጫወቱ የሚያሳዩት አቋም እኩል አይደለም። ክለቦችም ተጫዋቾች ከብሔራዊ ቡድን ጥሪ ሲቀርብላቸው ፍቃዳቸውን ሲነፍኩም ይስተዋላል። የጣሊያኑ ክለብ የሆነው ናፖሊ ባንድ ወቅት ለአፍሪካ ዋንጫ የሚጓዙ ተጫዋቾች ፍቃድ እንደማይሰጡና ይህም ካልሆነ አፍሪካውያንን ክለባቸው እንደማያስፈርም መግለጹ በብዙሃኑ ዘንድ ቁጣ መቀስቀሱም አይዘነጋም። በብልሹ አሰራር የተጨማለቀው የአፍሪካ እግር ኳስ ማህበር በዋናነት ይህ ችግር እንዲንሰራፋ ያንበሳው ሚና ይጫወታል። በአሁኑ ወቅት የዓለማችን ጉዱና በክህሎት ደረጃው ከሌሎች ጋር ሲነጻጸር ልቆ የተገኘው የዘራረጉ ከካሜሮን የሚመዘዘው የፈረንሳይ ብሔራዊ ቡድን አምበል የዓለም ዋንጫ አሸናፊ ኪሊያን ምባፔ አባት የአብራኪ ክፋ የሆነው ልጄ ለእናት ሀገሬ እንዲጫወት ያገሪቱን እግር ኳስ ጠየቁ። ነገር ግን ምላሻቸው እጅግ በጣም ያበሳጭ ነበር። ያንተ ልጅ ለካሜሮን እንዲጫወት ከፈለክ ከ30,000 ዶላር በላይ መክፈል እንዳለብኝ ነገሩኝ። ይህንን ያሉት ልጄ በፈረንሳይ ሊጋ እያሳየ በነበረው ምርጥ ብቃት በርካታ የአውሮፓ ሊግ ክለቦች እናስፈርም ጥያቄ በሚያቀርቡለት ጊዜ ላይ ነበር። ይህ ብልሹ አሰራር ባመጣው መዘዝ ምክንያት እንጂ ምባፔ ለፈረንሳይ እንዲጫወት የተገደደው እንጂማ እንዴት እናት ሀገሬ እያለች ለትውልድ ሀገር እንዲጫወት አደርጋለሁ ሲል የምባፔ ወላጅ አባት ዊልፍሬድ ከአፍሪካውያን አድናቂዎች ለቀረበላቸው ጥያቄዎች ምላሻቸውን የሰጡበት ነበር። 2024 የአውሮፓ ዋንጫ ውድድር ያማረ እንዲሆን ውጤታማ ከሆነባቸው ምክንያቶች አንዱ ትውልድ አፍሪካዊ የሆኑ ተጫዋቾች ናቸው ብሎ ደፍሮ መናገር ይቻላል። ስፔን በ2000ዎቹ በዓለም አቀፍ እግር ኳስ መድረክ የበላይነቷን ያሳየችው ረጋ ብሎ ኳስን ተቆጣጥሮ በመጫወት ነበር። ነገር ግን አሁን ተቀይሯል። የስፔን መብረቃዊ እግር ኳስ በክንፍ በኩል እየመሩ ያሉት ደግሞ ወጣቶች ኒኮ ዊሊያምስና ላሚን ያማል ሮ ናቸው። በእነዚህና በሌሎች ተጫዋቾች ታግዛይ ዘንድሮን የአውሮፓ ዋንጫ ማሸነፈው አይዘነጋም። ዋንጫውን ካነሱት መካከል ኒኮ ዊሊያምስ ጋናዊ ደም ያለው ሲሆን ላሚን ያማል ደግሞ ኮሞሮኮ እና ኢኳቶሪያል ጊኒ የሚመዘዝ የዘር ግንድ አለው። የቧቲንግ ወንድማማቾችን እናስታውሳቸዋለን። በዚህ አጋጣሚ ጀረም ቧቲንግ ለጀርመን፣ ኬቪን ፕሪንስ ቧቲንግ ደግሞ ለጋና ነበር የሚጫወቱት። የኒኮ ታላቅ ወንድም ኢናኪ ዊሊያምስ ለጋና ብሔራዊ ቡድን ነው የሚጫወተው። ጋናዊ ጥንዶች የተሻለ ኑሮን ፍለጋ የሳራ ብራን አቋርጠው ስፔን መኖር ከጀመሩ በኋላ ነው ኒኮና ኢናኪን የወለዱት። ኢናኪ ከኒኮ በተለ
በተለይ አራት ጊዜ የአፍሪካ ዋንጫ ባለቤት ሆነቹ ጋና መጫወትን መርጧል። ኢናኪ ከጋና ቤራ ቡድን ጋር ያደረገ ያለው ጉዞ የነን ያህል ስኬታማ ባይሆንም ኒኮ ግን ከስፔን ቤራ ቡድን ጋር የተሳካ ጊዜን እያሳለፈ ይገኛል። በዙሩ 16 አገሩ ስፔን ጆርጂያን 4-1 ስትረታ የመጀመሪያውን አውሮፓ ዋንጫ ጎሉን የነን 1-0 ስታሸንፍ ጎልቶ መውጣትም ችሏል። ምንም እንኳን የተለያዩ አገራትን ወክለን ብንጫወትም ሁሌም እንደ አሪያ ሰባችንን ታሪክ የሚወክሉ አገራትን ወክለን መጫወታችን በጣም አስደናቂ ነበር። ለኛም ሆነ ለወላጆቻችን አኩሪ ወቅትም ነበር። ያማል ኳስን ሲያናግር ማየት ያስደስታል። ገና በዚህ እድሜው ዝናቂ ተጫዋች መሆኑ ብዙዎችን አስገርመዋል። በተለይም የውሳኔ ብቃቱን ብዙዎችም ያወድሱለታል። የባርሴሎና ታዳጊ በጀርመን የአውሮፓ ዋንጫ ያሳየ የነበረው ብቃት በ16 ዓመታቸው ማሳካት ይቻሉ በጣም ጥቂቶች እንደነበሩ የስፖርት አፍቃሪዎችም ይናገራሉ። ሞሮኮ ልክ እንደ አሽራፍ ሐኪሚና ብራሂም ዲያዝ ሁሉ ያማልን ከስፔን ነጥቃ የራሷን ለማድረግ ያደረገችው ጥረትም አልተሳካም። ይህ ደግሞ ለስፔን መልካም ዜና ነበር። የሁላድ መካኔኖቹ አግሪቱ በተንሰራፋባት ብልሹ አሰራር ትልቅ ስራዎችን ባጽኖ ሰርታ ከሰራች ለአውሮፓያን ቦዴታ ሳይሆን በነገሩ ጫና ሳቢያ ክህሎታቸውን የሚሰጡ ኳክብት የዘራረጋቸውን ለሚመዘዝበት ሀገራት የሚጫወትበት ጊዜ ሩቅ እንዳልሆነ ብዙሃኑ የሚስማሙበት ሐሳብ ነው። ከነዚህም በተጨማሪ የአውሮፓ እግር ኳስ ማህበር አንድ ተጫዋች ስኬታማ ብሎ የሚሸልምበት መንገድ ዋነኛው አፍሪካውያን ተጫዋቾች ለሀገራቸው እንዳይጫወቱም አድርጓቸዋል። እንደ ምክንያትነት የሚጠቀሰው የሊቨርፑል የፊት መስመር አጥቂ ሴኔጋላዊ ሳዲዮ ማኔ ነው። ሳዲዮ ማኔ በአንድ ውድድር ዘመን የእንግሊዝ ፕሪሚየር ሊግን፣ አውሮፓ ሻምፒዮንስ ሊግን ዋንሳት ቢችልም ነገር ግን ጥቁር ቀለም በመኖሩ ምክንያት ባላንዶርን አልተረከበም ሲሉ የስፖርት ቤተሰብ ይናገራሉ። የቡድኑ አጋር የሆነው ግብጻዊ ማህመድ ሰላም እንዲሁ የአውሮፓ ሻምፒዮንስ ሊግን በርካታ ግቦች ቢያስቆጥርም የአውሮፓ ባላንዶርን ማሸነፍ አልቻለም። ምክንያቱም የዘራረገው ከአፍሪካ ስለሚመዘዝ። ነገር ግን ማህመድ ሳላ ለተለያዩ አውሮፓ ሀገራት ቢጫወት ኖሮ ይህን የባላንዶር ሽልማት ይገባው ነበር ወይንም የአውሮፓ እግር ኳስ ማህበር ይሰጠው እንደነበር ይናገራሉ። ሌላኛው ተጫዋች በብቃቱ ምክንያት ሳይሆን በዘራረገው ምክንያት የባላንዶር ሽልማትን የተነፈገው ሳሙኤል ኤቶ ነው። ሳሙኤል ኤቶ በባርሴሎና ቆይታው የስፔን ላሊጋ፣ ሻምፒዮንስ ሊግ በርካታ ዋንጫዎችን ማንሳት ቢችልም ባላንዶርን ማንሳት አልቻለም። ምክንያቱም አፍሪካዊ ስለሆነ። በዓለም እግር ኳስ ታሪክ አስተዳደሪ የሚፈጠሩ ችግሮችና እንዲሁም በአህጉሪቱ ያለው ብልሹ አሰራር የሚቀረፍ ከሆነ በርካታ አጥቋቁር ተጫዋቾች ለራሳቸው ሀገር መጫወት ከጀመሩ የዓለም ዋንጫ በርካታ ጊዜ ወደ አፍሪካ የሚያቀናበት ጊዜ አጭር ነው ሲሉ ብዙዋኑ የስፖርት ቤተሰቦችም ይገምታሉ። ለዛሬ እዚህ ጋር ስላበቃው ወልደ ሐዋርያት ዘነበ ነበርኩኝ። መልካም ምሽት።